الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم، أما بعد، أيها المشاهدون والمشاهدات، السلام عليكم ورحمة الله وبركاته. ودي أفريكان تي في بروغرام تاكاتاتيو تشاتشن بيان لا تشوبت سلامات شوهي بزالين بلانال انقريه كشيك هاتشن غار كشيك محمد طاهر غاي جمرنو بروغرام هاتشن يتياجي النامرس بروغرام ويمدقمو فتاوى مساي بروغرام بلانوال يهم بروغرام هاتشن انقريه ባለፈው ፕሮግራማችን ጀምረን እንግዲህ በርካታ ነገሮችን አውርተናል ከነዛም መካከል እንግዲህ ሀጅ ምንድነው ዑምራ ምንድነው የሚሉትን ታሪፋት ወይም ደግሞ ተቀላላ ገለጻ አድርገዋል ሼካችን ጀዛሁ አላህ ኸይር ጀዛቸውን ይክፈላቸው እንላለን ከዛም አስቀጥበው እንግዲህ ሀጅ ምንድነው ህኩሙ ምንድነው ግዴታ ነው ግዴታስ ከሆነ በማል ላይ ግዴታስ መቼ ተደረገ የሚለውንም ነገሮች አብረን አይተናል እንዲሁም ደግሞ ግዴታነቱን ከቁርአን ከሱና ሼካችን መረጃ በመጥቀስ በርከት ያለ ማብራሪያ ሰጥተውናል ሌላው እንግዲህ እዚሁ ያየነው ደግሞ ለሐጅ ምን የሚያስፈልጉ ሹሩጦች ወይም ደግሞ ቅድመ ሁኔታዎች አንድ ሰው ሐጅ ለማድረግ ወይም ደግሞ የሐጅ ግዴታ ነው ይባልበት ዘንድ ሰውየው የሚያስፈልጉ ቅድመ ሁኔታዎች አሉ። እነዚህ ቅድመ ሁኔታዎችን ደጋግመው ተቀሰሩናል። አሁንም ለማንሳት ሞክራለሁኝ የበለጠ ለማከስገንዘብ ማለት ነው። አንድ ሰው ሐጅ ግዴታ ይሆንበት ዘንድ መጀመሪያ ሙስሊም መሆን መቻል አለበት። ሁለተኛ ሰውየው አቂል ወይም ደግሞ አእምሮ የተስተካከለ መሆን መቻል አለበት። በሶስተኛ ደረጃ ደግሞ ሰውየው ብሉግ የሚባል ወይም ደግሞ አቅመ አዳም ወይም ደግሞ አቅመ ሔዋን የደረሱ መሆን እንዳለባቸው ሼካችን ነግረውናል። ሌላው ደግሞ እንዱሁ ሙሉ የሆነ ነጻነት ያለው ሰው ከባርነት ነጻነት ያለው ሰው ማለት ነው። በአሁን ሰዓት በርግጥ ይሄ ባሪያ የሚባለው ነገር ኦልሞስት ስም ካልሆነ በስተቀር ብዙ በተግባር የሚታይ ነገር አይደለም። ሌላውና የመጨረሻው ደግሞ አልቁድረቱ ወይም ደግሞ الاستطاعه አንድ ሰው ችሎታ በደንያ የሚባለው ወይም ደግሞ ማሊያ የገንዘብም ሆነ የአካል መቻል የሚለውን ሼካችን መረጃዎችን በመጠቃቀስ ሰፋ ያለ ማብራሪያ ሰጥተዋል። አላህ ለሰጡን ማብራሪያ እሳቸውንም ጀዛውን አላህ ይክፈልልን በኸይር ነገር እንላለን። ዛሬ ደግሞ በአላህ Subhanahu Wa Ta'ala ፈቃድ የምናየው فضل الحج والعمرة يعمرانا ማነው የሐጅና የዑምራ ፈድሉ ትርፋቱ ምንድነው? አንድ ሰው ሐጅ ሲያደርግ የሆነ ነገር ፈልጎ ነው የሚያደርገው የሆነ ነገር ፈልጎ ነው ስራ የሚሰራው ይህ ነገር ምንድነው ትርፋቱ ጥቅሙ ወይም ደግሞ የሚለው እናያለን ኢንሻአላህ ሌሎችንም እንዲሁ አዳቡ ሰፈር ወአህካም የሰፈር አዳቡ አህካሙ ምንድነው እንደገና ደግሞ በሰፈር ውስጥ የተደረጉ ርኽሳ ነገሮች ነብዩ ሰለላሁ ዐለይሂ ወሰለም ለኛ ያግራሯቸው ነገሮች እንግዲህ እነተይሙ ማድረግ በርካታ ነገሮችን አብረን ከሼካችን ጋር የምንተቃቀሳቸው ነው የሚሆነው እናንተም እንግዲህ ነቃ ብላችሁ ማስተዋሻ በመያዝ ፕሮግራሙን ተከታተሉ እንላለን እንግዲህ ሼካችን ዛሬም እንደተለመደው ፕሮግራማችንን አክብራችሁ አሁንም መጣችኋል በድጋሚ ነው የምንለው እንግዲህ እስኪ ከሰላምታ በኋላ ወደ ጥያቄ ልመለስ መሰለኝ ማሻአላህ ጀዛከላሁ ኸይራን አልሐምዱሊላህ ረብል ዓለሚን والصلاة والسلام على أشرف الأنبياء والمرسلين نبينا وحبيبنا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين أما بعد فأيها المشاهدون والمشاهدات أحييكم بتحية الإسلام السلام عليكم ورحمة الله وبركاته يتكبر أتشون دم أتشوتوش الحمد لله ثم الحمد لله وأن مترقى قامي الله أننا مسكنه اللهم مسكناتشن يسطن النعمة የሚተበቅበት ያጣነውን የምናገኝበት ትልቅ ስጦታ ነው እና አላህ ሹክር ማድረግ በጣም ወሳኝ ነገር ነው በሰጠን ያማዎች ላይ እንዳንዴ ደግሞ ማነውችም ዱንያ ሲባል እንደም ቾታ እንደም ችግር ያጋጥም ይችላል ችግሩ ብሎን እናስባቸው እናስተው ነገሮች ላይ ታጋሾች በመሆን በኒዕማዎች ላይ ደግሞ አላህን ሹክር በማድረግ ንጹህ ያላህ ባሪያዎች መሆን ይተበቅብናል ይልኩኝ ወደ ተለመደው ወደ ጀመርነው ፕሮግራማችን ስለ ሐጅ ጉዳይ እንመለከታለን حسن بقدميا ودي فضل كمغباتاچ مستفي ثلاثي طعامانو يملون تناغاغر نبر بالفو زلاي ونتاچو نو انغدي استاوساچو يمسلين بتياقي يتزبرونيال ان شاء الله استطاعه بميلو لايت تنتنا سناي منالبات
ችሎታ ወይም ቁድራ የሚለው ነገር ወንድና ሴት ምናልባት ለየት ብሎ አንዳንድ ኪታቦች ላይ ማየት ነገር አለና እስኪ ከስቲጧ የሚለው ነገር ወይም ቁድራ የሚለው ከሴቶች ጋር አያይዛችሁ የምታደርጉትን ገለጻ ትንሽ አድርጉልን። ሌሎችም በመሰረቱ እንዲህ አይነት እኔ ያላነሳኋቸው ጥያቄዎች ከተነጋገርንባቸው ነገሮች የሚያስፈልጋቸው ማብራሪያም ካለ መጨመር ይቻላል። በየሰዓቱ ችግር የለም። ሴቶችን በተመለከተ እንግዲህ መቼም ዋጅብነቱ መሰረቶቹን ተመልክተናቸዋል። እነዛን ያሟላ ወንድ ሴት ሳይል ግዴታ እንደሚሆንበት የሚለውን ተመልክተናል። ወደ ሴቶች ደግሞ ለየት ባለ መልኩ ሌላ ማነው መስፈርት? የገንዘቡ ችሎታ ኑሮ፣ የአቅሙ ችሎታ ማነው ኑሮ፣ ጉልበት ማለት ነው። ሌላ ተጨማሪ ሴቶች ከዘመሪያቸው ጋር ወይም ከባል ጋር ከአባት ከወንድም ለማንም ከመሕረም ጋር ማነው መሆን እንደ ሽርጥ ማነው ይቆጠራል። ይህንን ካልተሳካላት አንድ ሴት እሷን ማነው ሐጅ የሚያስደርጋት ዘመድ ከለላት ሐጅ የማድረግ ግዴታ አይኖርባትም። ያ ሁኔታውን ማነው አላህ አመቻችቶላት ባለላት ኮሽ ማነው አግብታ ከባሏ ጋር ማነው የምታደርግበት ወይንም ማነው ከልጇ ጋር ማነው የምታደርግበትን እድል እስከሚያጋጥማት እስከምትደርስ ድረስ ሐጅ የማድረግ ግዴታ የለባቸውም። ሴቶች ሐጅ ግዴታ ለመሆን እንደ መስፈርት ማነው የሚታየው ውጁዱል መሐረም ዘመዳቸው ማነው መገኘት አለበት። በተለምዶ ማነው ሙሕሪም እያሉ ማነው ይጠሩታል። ሙሕሪም ሳይሆን የሚባለው ማነው መሕረም ነው። መሕረም ማለት ደግሞ እሷን ማነው ሊያገቡ የማይችሉ ወንዶች ማለት ነው። ከምን የተነሳ ዘመድ ስለሆነች ማለት ነው። እሷን ሊያገቧት ማነው የማይችሉ ወንድሞቿ፣ አባት፣ አጎት የምንላቸው ማነው ዝቅርብ የሆኑ ዘመዶች እነዛንና ደግሞ ባልም ማነው ባል ከሚስቱ ጋር ማነው ማድረግ ተሳክቶለት ማነው ተተረሳ ተባሏ ጋር ማነው አብራ የማድረግ ግዴታ ይኖርባታል። ያ ካልሆነ ግን ግዴታ አይሆንባትም የሚለውን ነው እንግዲህ ዑለሞቻችን ቀደምቶች ያስቀመጡልን። መርሐባ ሸክ፣ እዚህ ላይ እንግዲህ እነዚህን ነገሮች እንደ ስድስተኛ ወይም ደግሞ እንደ ተጨማሪ ሸርጥ ለሴቷ መሕረም ማግኘት እንዳለባት ወይም ደግሞ ጠቃቅሳቸዋቸዋል። ወንድሟ ሊሆን ይችላል፣ አባቷ ሊሆን ይችላል፣ ልጇ ሊሆን ይችላል፣ አጎቷ ወይም ደግሞ ባሏ ከተገኘ እንግዲህ በላጭ ነገሮች ናቸው እነዚህ። እኒህን ነገሮች ካላገኘች ሐጅ ከሷ ላይ ዋጅብነቱ ሰቅጦላታል። ግን ካደረገችስ? ምናልባት እንግዲህ አንዳንድ ጊዜ ካለማወቅ ሊሆን ይችላል። አንዳንድ እንግዲህ ጊዜ ሞ አውቀውም የሚያደርጉ አሉ፣ ገንዘብ አላቸው ግን መክፈል ላይችሉ ይችላሉ። ለዚህ ለወንድም ለአባት ለሚባሉት ነገሮች እና ሐጁን ካደረጉ እኒህ ሴቶች ወንጀለኛ ሊሆኑ ይችላሉ። ኸይር፣ እንግዲህ መስፈርቶችን እየወጣጠን ባለበት ጊዜ ና ለምሳሌ ማን ነው ቡሉግ የሚለውን እንደ ሸርጥ ማን አስቀምጠነዋል። ሸርጡ ልውጁብ የሚለውን ያንን ባዶክ ሳይሆን ቢያደርግ ሐጁ እንደሚሆንለት ና ግን ሐጀ እስላም እንደማያስቀር የሚለውን ተመልክተናል። ወደ ሴቷ ትንመጣ ከዘመር ጋር ነው መሄድ ያለባት። ካላገኘሽ አልወጀበብሽም አትሄጂ እየተባለች ግን ተሄደች፣ ቦታ ላይ ከደረሰች ያው ግዴታ ሆኖባታል። ያደረገችው ሐጅ ማን ነው ሶሂህ ነው፣ ሐጁ ይሆናል። ያለው ችግር ምንድን ነው? ብቻዋን ሰፈር በመውጣቷ ብቻዋን ማነው በመጓዟ ጥፋተኛ ናት። ከዛ ማነው ተውባ ማድረግ ይጠበቅባታል። አለዛ ሐጀተል ኢስላም በእሷ ላይ ያው ይሰግድላታል። ማነው ባደረገችው ሐጅ ማን ነው ስራውን ማነው ሁሉን አሟልታ በስርዓት ታደረገች ሐጁ ማነው ሶሂህ ነው። የምትጠየቅበት ነገር ጥፋት ተደርጎ ማን የሚያዘው አሰፈር ቢዱን መሕረም ያለ ዘመር ለምን ተንቀሳቀሽ ለምን ወጣሽ የሚለውን ነው ጥፋተኛ አድርጎ የሚያስቆጥራት እንጂ ሐጅ እንደ ፍራ ካደረገች በተለይ ማኑ ካለማወቅ ከሆነ አላህ ሱብሃነሁ ወተዓላ የማያውቁ ሰዎችን ወይንም በመሳሳት ማን ነው ያጠፉን ሰዎች እንደማይከታተላቸውና ወይንም እንደማይቀጣቸው ረበና ላ ተዋኺዝና ኢን ነሲና ወአኽጠእና በሚለው በቁርአን ላይ እንደነገረን በስህተት ወይንም በመርሳት በተለያዩ ማን ምክንያቶች ከሆነ ጥፋተኛም ላያሰኝ ይችላል። ግን አውቃም ዋጅ መሆኑን ማን ነው እያወቀች አንዳንዶቹ ማን ነው ከሚርቃና ያተነሳ ጓደኞች ማን ነው ያደረጉን እንደ ጥቃር አለው ብሎ ማን ነው ወደ ስሜት ውስጥ በመግባት መሕረም መኖሩን ማን ነው ግዴታ መሆኑን ማን ነው እያወቁ እየተረዱ ግን እንዴት እንቀራለን ብለው ማን ነው ዝም ብሎ የሚያደርጉ ሴቶች ይኖራሉ። ያ ግን ተገቢ አይደለም። ነገሮችን አላህ እንዲያሳካላቸው እንዲያሟላላቸው ማመቻቸት ነበረ እንጂ ዝም ብሎ ደፍሮ መሄዱ ጥሩ አልነበረም። ሆኖም መርሐባ ጀዛኩም ላሁ ኸይረን ኡስታዝ። እንግዲህ ምናልባት የሚጨመሩ ሌሎች ተጨማሪ መግለጫዎች ከሌሏችሁ የምንሄደው በቀጥታ ፈድሉል ሐጅ ነው። እንዲሁም ወልዑምራ እያይዘን ባንድ ላይ ቱርፋቱ ምንድን ነው? ሐጅ ማድረግ ጥቅሙ እንደው የሚያስገኘን ነገር ወይም ደግሞ ቱርፋቱ ፈድሉ ምንድን ነው?
ጥሩ ነው እንግዲህ ሐጅን ታየን በኋላ ወደ ትርፋቱ መምጣታችን حافظ بلال عند ما الناس شيء هنا غير ما الله سبحان عند سو مركن ما فيهم سو ما نو طبيعه البشر نو يسولج اخرام تكم الدنيا تكم اللي تاغرك ما له يدرك لا عند الله سبحان بنساسات ما نو منقاقات ما نو يما يكر نغير نو يا دمو سو يما نو ماسوقس نغير ادنا انا حج ان عمره يلاچو بوتاچون درجاتهم يقولون أنه تمر كتنان ودفع دمانة سنة مدى رسول عليه الصلاة والسلام يسكن مطوط نقر من الله أنه قال عليه الصلاة والسلام من حج هذا البيت فلم يرفث ولم يفسق رجع كما ولدته أمه يريب أن تلك فضل عند الله تلك ترفات عند الله يمي الملاكة يهمن بيت حج درجة يقوبني أسوه هرو مسترات يالب بشون نقروج مسترات يالب بساعتنا مسترات يالب بطبوت علي يفزنا يعني نحج بني عرق بسكزينا يعني نسوه بقزو لي تنية تجمرو معنو بالو ساعت سمي چهر درس كسيتوش غاري علو نقروج معنو بماكم ماچات سميت معنو ميان نساسو نقروج سايفزم بطلي معنو ومعالفهم وروانا نقر معنو كبات كبار قرياتنا تلق شقرنا الزار عثماني ميادار عثماني قروش رفض مبات مانو وريد زايمي النساسون قروشنا يعني تايفاسم ليلوشن مانو طفاتنا قروشن تايفاسم تايطفا ديلا مانو ودي ونجرين سربطان بركاتواشنا اتشو بانيقو قرين ميوتو اللو باجي نميوتا اللو باقر مانو ميوتو ونجوش اللو اتلا يو طفاتوش ماشو مالو النزان هلو مانو تاكوتبو بسرعاتو مانو حج جادر رقصو اللو رسول عليه الصلاة والسلام يعني الفصمه بينما لسبت غزينا رجع كما ولدت امه اناته عند ولدتشبت غزيه هنا من ملسه حدث اند تولد يرج يمات مندنو حدث يتولد يرج بسلمانو من نجر ماني ميازبت نجر ماني مصاحبت نجر يلم سلاذ نصوح نو مانو سلاذ حج يسو لج مانو كون جو قشاشا نصوح يادرغال مانو رزق حج مادرك يونجلون قشاشا عند سو يتساكل يتسمال لالت بسماني عمت بزيطان عمت بمثامتون يهوني چلال يعني انت كل يهوان حج مانو عدر رقمالت يسال فاتشون الزبع يالفوتن عمتاتو تشولو طفاتو جنة مانو ستاتو جنة ولو يمياس الرز اندي غانا رسول عليه الصلاة والسلام بزيخ حريساتشو تناغروال بطان مريح مجال مرجواش بركاتوها جناتشو اندانو جنة زيلي استاذ كي تاج اماري عبران منيو عندي لقر من البات عند حج عدر مبرور يمي بارو براسو حج مبرور مالات اسمه مالات اسكي زول انت يقاچو مسلي كذا تنستن دمو انت يقال لي ان شاء الله نكتلال ترونو رسول الله صلى الله عليه وسلم العمره للعمره كفاره لما بينهما والحج المبرور ليس له جزاء الا الجنه يميلم حديث النبي عليه الصلاه والسلام حديثو بتاع بركاتواش ناتشو እንደው ለመነጋቂያ ለማስተዋስ ያህል በሚል አንዳንዶቹን ጠቁም እናደርገው። ስለዚህ አንድ ሰው ማነው እንጂ ከመረጃ በኩል በርካታ አለ። ስለዚህ አንድ ዑምራ ማነው አድርጎ ደግሞ በሌላ ጊዜ ማነው ደግሞ ማነው ዑምራ ካደረገ አንድ ሰው እዚህ መካከል ማነው ያሉ ስህተቶችን እንዲሰረዙ ማነው ያደርጋል በማለት የዑምራንም ያለውን ትርፋት እና ማነው ጥቅሙን ተናግረዋል። መቼም አንድ ሰው የወንጀል ቆሻሻ ማነው ከሌለበት ቦታ ማነው የታወቀ ነው። ምክንያቱም ማነው يا اخيرا ما ناغر قلت تاغروش ناتشالو من الجنه وإما النار اسات وينم جنتنا يالو انا سلازي ديمو اسات يمسغبو ناغروش ما نو يونجو قشاشواش ناتشو تو يونجو قشاشواش ما نو صدى مالت يوم من اهل الجنه كجنه سوچو نو مالتم يمياساينا يمياملاكت نو نا عمرانم اندوم كاي حديث ما نو بمنسات عند اندو علموت دغاغو ما درك ما نو يشالال يميل አቋም ወሰሩ ሰዎች አሉ። መደጋገሙ ባንድ ሰፈር ነው በተለያየ ነው የሚባለው ማነኝነት ማን ቢኖርም በተለያየ ማማታቶች ነው ያችን ማን እንዳደረጉት ደጋግመዋል። ሐጅን ነው እንጃን ጊዜ ብቻ ያደረጉት ዑምራ ማን ነው በተለያየ ሰዓቶች ያደረገዋል ብዙ ጊዜ እና ስለዚህ የዑምራን ትርፋቱ ቀላል ተብሎ ማን የሚታሰብ አይደለም። በተለይ በረመዳን በሚሆንበት ጊዜና በመግቢያችን ላይ እንደተነጋገርነው በረመዳን የሚደረገው ሐጅ ተዕዲሉ ሐጀተን ማዒ
أو تدل حجة بما تنبي جنا عليه الصلاة والسلام. فرمضان يتدرب معنا عمرة تككل أني هنا مصرتني أم الله وزيون طبقو من يتوجنا أنا أم مالتو تككل أني يشمع أنا بعزز وبتساك باستمرت مسارات عمران يدرب سو برمضان حج من دفع السماء يهل يكوتر لتهل أجو ثوابه يعني هل نبمارات رسول عليه الصلاة والسلام أسكم تولنا تزوجر بزوار سلام أنا أيزو أنا يعني سهو أنتم والحج المبرور ليس جزاء للجنة مبرور هنا نصوح طوري هنا حج لسك في الله جنة بيهون الجي فمعلت نبيكنا عليه الصلاة والسلام أسكمتها مبرور مبالو من سهو النوم يملو المعنى ولا مش معنى تسكمتت حجا مبرور مبالو حجا مكبول معنى تكبينات يالله هنا مشي متكبينات معنى يميقينيو بألفو وحر السنجة تكسن معنى من حج هذا البيت فلم يرفث ولم يفسك رجاكم ولوتم نزين حج لي اقواد نزين حج لي اقواد من نغروچ متنقف شوفو نغروچن تتنققو مانو باغبابو باخلاص متن لهلو منغر مانو مسرته اخلاص نو لله لو مانو سيادرك زادي مانو للا اغرافي نغروچن مانو تتنققو سميتنا ناساسو نغروچن للا مانو سويون مانو مصنيا طفاتنيا مانو مياسنيو نغروچن تطبقو مانو يتدرج حج نو مورور يميبالو نسلوزه مبرور يميرو نصه هنا خالص هنا لا الله تقوله يتسرى لا الله يتسرى يوم ما نو حج ما نو يمي أكو شهور غروج يوم جاء أكو شاشواش ما نو يالتك على قلب بتي على رب سوى هنا ما رات نونغري مبرور يميرو نابز وثر قوام يميرو روي شلال بوان نانا تندي ما نو خالص وين ما قوله هنا نو الله إلا ما قوله إنما تقبل الله من باري هو المتقين نو الله ما نو كمي فرسوش نو الله طول سران نمي كبلو إن الله طيب لا يقوى إلا طيبا نبيه نبيه عليه الصلاة والسلام الله ما نو نصه نوالو نصه نقر نجا يكبل محج ما عند سبحانه سلا درقة بزو قنزب سلاواتا بزو قلبة ما نو سلا فسس قنزب ما نو سلاواتا تبلا ما نو مجامل أمي درق نقر عليه لما الله زنده فلازل تذكر أن يمانو حج ما درق اللبت لا الله ما درق اللبت بذكر ما درق اللبت نجا رزا هنن سلا درق كنز زنونا برو مرحبا أستاذ إنجري زبلا يا أبراني من نايو إنجري عندي سو نزهن يهاجي سرعاته وشنو من مهاجي درجة وشل يا قادو لي مشن وروشن تتأنك وهاجون كذا الرجع عندي سو لك كناتو أدرس إن دولة تشوس أنا من اللي سار بلاشون هل زلاي كبائر الذنوب هلو يتبس على زلاي طورنا إنجريش حجا النبي صلى الله عليه وسلم بس نبي أسمع ما تصدق سله يزر الزر وتنكر هلا ديزي هاللو نكرو تشين لو ساين نكاكون دالو بيك ما تطرونا رادو عندنا ما نفعله مش هلا لكن دي مو هلا وش مرة جاش ما نصلا هاللو هاي متى تعلب بتنجي زمان هي تفعت ما نبى حج لسه زمان يميشلو كغيره تشون صغيره تشون منو وين السطر لكم ما نفنا نشوف تشون بتشانو يمر اليونت ما نو دال ولا مش ما نو ماسك ما تطمع نو هني تعلب الناس لازم تلعب كمان شيء يهونو تفاتوش كبار ما نمي بالو كبار الظن بولا مي بالو ثوبا ما نو ما درج إن الله بري مي أملاك ثم نو بزوج مرة جواش بزوج هذي سوتشارلو سرد مش ما نسوي حج بمية درج بتكزينا نزلنا ما بروش ما نو ما مالاتهني تا أدلو ما نو سلا الله ثوبا ما نو يوم هذا رجود الله الناس لازم نزهن مرة جواش ونمي هني تنقرا من فضل إن تكلم ما نو بنوصدو يتمرت أنا ميونو ini asibal anda semua anda faham ke siapa yang kerja mana, ganjil selalu baca mana, haji apa madrak mana, ganjil huru hara zat halal halal bulu, faham mana mat pada hijau. Ya, kumano, macam mana mana haji tu kebanyakan terima agenya tu, rasul negar mana, dar rasul ya zat negar dalam. Nasrazi, anda gatah mihun agen ya, faham mana atuh tu, thay thay ganjil thay tu betul kau mana korat tu haji kadar raga, lab selat hijau, Allah ala kulli syaitan kadir, warahmu bi ibadi. نزل الزخ نزخ سوتشين لما الناس عشان يتكر مطنا قروش دالو يك مططونه إلى علو ما أعلم ما أقول ما نلا مهون من دان دين قروش ماني مي أملا كتراسو وريت فات على أم رسول عند سو حد كذا رجعوا هلا دروك أنا برب بس أبو مانو ليت بروري ملك من أجر كارلو خطأ بارو كان بيجروم كهول من أجر طول ما قروش مانو لو يتمانو مانتات
سيشيل نو حجوا مانو مقبول نو ريبال مانو ميتشارون جي رزا رزا حجارو كده كمان نو ها حجي كارا لا شوي يلوا ناني مي كوتو سوتش مانو عقد مانو كوا حجار كيمات مانو أنت نت بس مترين يلا حجي ولا لا نا يزدان فمن يلا بدن رزا حجم ورو ريبال مانو ريا كم بالهم بشتا مانو يسدام هون عند الله بس تملك تنال كريو تشمانو كم يكوش نعورو تشلو يسدام هون عند الله بس يميلون تملك تنال النوى الحاصل لما نم في حج ما نو تكبر نبي صلى الله عليه وسلم رجع كما ولدته أمه يمرو نتقل اللي على نو كل من ما رأينا جن بهم أنسوا وندي مهنسات فات ما نو مملس قديت هم بزاي مساعد حج ما تبكي اللي بده حج ما نو سلم يا تفاو ولم سلم يا سر زلني بلو ما نو ما كم تيلا بتم فتفاف ما نو أنسوا مملس اللي بده أيها الذين آمنوا توبوا إلى الله توبة نصوحا ورون ما نو تا سويش مشين يتفان لم يتفان وجهش نجرونا تتفات ورون ما نو مملا سال بس تتفا تفتو ما نو تاي مملا سند قط ما نو حجنت هذا الرجل لا يصير زلتان وجهش نجرون قدينا كنا مجمرة وثوبة راسا كنا ما نو ما زدنا يا ولم يرفوا فلم يفسق لرزه كله يميا قال قلنا كم مجمرة يهون راسا كنا ما نو تنا زجاج جنا ما نو تنا تران عبد الله بن مسعود وعروت هارسلاي من الله رسول الله صلى الله عليه وسلم تابعوا بين الحج والعمرة فإنهما ينفيان الفقر والذنوب كما ينفي الكير خبث الحديد والذهب والفضة وليس للحج المبرور ثواب إلا الجنة إيه نساء إيمان يزقبتنا هذه صوتك الكريمية تبولان بحج النابع عمراء أسكتاتلو حج أدرقوا مانو عمران ما أدرقوا عمراء صورت حج يهن ما أدرق طولون بغنى يمي الملاكذ النزهن حجنا عمران بتكتاتا مانو ما أدرق بهن ثني أبار اللو وشم تلقوا مانو عند ثلاث أرقان من الكثير يهن ثنونا سنزهن سبان حج كاترق بهن ثنو يتواقان يهن مانو رزي هن يمن فرعون وينم سنمانو غري لما سوغري تقل يمن رجلتن تلقن وجه هونون مانونتن من رفالتن نجر لما شنف حجنا عمر المانو بتكتها مانو مادرك ينجلون كوشا شمانو نيم يبس نا وكذلك فكر بهن ثمان يمي بالون نجر راسو مانو مادي هونون مالن عند سمانو حج كذا رجوا هلا حج مقبول الله كذا رجلت بهن ثمانو بالزابرو عندي متاتب التي ما سينو كمان في الكيلو خبث الحديد عندي قريه برات ساتو ثمانو سيجبا يا سرو مانو سيكذا كتو ساتو ثمانو مي وطانا كوشا شو مانو يا سروان راس مانو ورك سيكل بر من أصول نزانو غير أصول مانو بسات تنسيلو يمي وطا مانو خبصو لكن الزمانو ما ترى وين ما ترى مانو حج سويا مانو كونجولو يعني تروال مانو ترت يا غربوال بمالك أبي أكين عليه الصلاة والسلام تكتاتا إن تالو سيبال زي الأستاذ حج أدرقو ودا وعمرانا ويسندو حج كادرقا بللام قزي سستور مولوتورم كوي توليوني شلان ولن متكتاتاي ما هو انا ابن عمره دراغ متملكته وصفي من مكه هنا عثمانم تمتماني يبالو مجمر حج عمران ادرغو اندغنا ما حج يدرك بتاغطامي الله انا سر ما حجن كجرسه بحالا دم اندغنا ما نيتو عمره ما درك يم الله بتلاي سفر عثمانو لهن ميچلان عندي حج ادرغه ورو تملو سو دم تملو سنانو عمره ما نبي ادرغ دم او اثاب قبل تعين يبالو سو يما نو وچ غلبت بركته سواب ما نو يبركتنا ميهدو مرحبا استاذ انجري جزاكم الله خيرا فضل ويم دغمو يحجن ترفات بتملكته بركاته مغلطاتكم يسطاچون جزاكم الله خيرا ان شاء الله انجري دغمو ليلوچون نطبوچ كرفت بحالا نملسباچو مسلني رفت درسوال هيرنو الكاميرا بالمواوچ انجري دنا تكبراچو برنامجاچين تكتاتايوچ برنامجاچين بتام ايطاما نو يالو شيكاچين انجري ييبربرولن يالون نغر فضل ترفاتو چروتاو مندنو حج ما درك يالو نو انجري حلاچين مياسفرانن نغر مچيم انجري دهنت حلم سو دهنتن يفرال ليتن قلفوناتو قن لاي ዲካሙን ትቶ ሲለፋስ እንፈጋን ነውላለን ዲህነትንም ያላቀቃል እንደው ጀነትን ከመስለገሱን በላይ እያሉ ነው ኢንሻአላህ እንግዲህ ፖይንቱን እንመለስበታለን ከረፍት በኋላ አብራችሁን ቆዩ
مرحبا بكم تملكاتو تشاشن كاف تعرفت بهالا تملسنا لنقري كشي كاتشن قاية تنقاقر نينبرو نقر يهاجي ترفاتو من دنو يميلو نقر أيين نقري بركاتا نقرو تشن يأيين نينبرو بعلفو برغراماتشن هاجين تعريفة درق ويمدقمو يهاجين تقلع لا ملكت ويمدقمو تقلع لا تعريفون أيين كذا كترو يالو نقر نقري حكم من دنو قدتا نو ويس دقمو واجب نو ويس دغمو سنة نو ميروت نغروتش من دو غديتا اندهونا راغاغتن ملسن متنال حج متا مچنو غديتا يتدرغو كزام بالفوري مول حج ميسفرغو شروطوچنا يين كزام قتل انغدي حج مادرغ تورفاتون جنت انديمياسفل انديمياسط بتليم دغمو حج مبرور ميبالو دغمو حج مقبول تككلنياو حج بتككلنيا ملكو يتدرغو حجنا حجن كميا حجن اجر كميا غودلو نغروتش انزي تلايو البالي نغروتشن تطبقنا راساችን ጽድት ታደርን ካደረግነው ይህ ነገር ልክ እናታችን እንደወለደችንን እንደምንመለስና አላህ Subhanahu Wa Ta'ala ደግሞ ጀነት እንደሚለግሰን ሁሉ አይተናል ከዛም አልፎ ሀጅንና ዑምራን በተለይ ደግሞ በተከታታይ ማድረጉ ሀታ ድህነትንም የማስወገድ ነገር አለው ይላሉ ነው ሼካችን እንግዲህ አላህ ሁላችንንም ድህነትንም ማስወግዶ ሀጅም የምናደርግ ያድርገን እንግዲህ ይህንዚህ ነገሮች ካወቅን በኋላ እንዴት ወደ ሰፈሩ ንግባ ለሰፈሩ ደግሞ የሚያስፈልግ ነገሮች ወይ መንገዱ ስንገባ የሚያስፈልጉ አዳቦች አሉት ስርዓቶች አሉት ወይ የሚሉትን አሁንም ከሼካችን ጋር እነዚህ ነገሮች አብረን የምናየን የሚሆነው እንግዲህ ሼካችን ጀዛኩም الله خيرን ከረፍት በፊት በርካታ ነገሮችን አይተናል በተለይ ትርፋቱን ሰፋ አርጋችሁ ያያችሁ ለነበር የነበረው እንግዲህ መቼም ይሄ ነው ጥቅሙ ካልን በኋላ እንግዲህ ሰው ወደ ጉዞ ነው የምንለቀውና ወደ ሰፈሩ ልንገባ ነው ለነሳፈር ይያል ነው እንግዲህ አዳቡ ሰፈር ወደግሞ የሰፈሩ የጉዞ የሚያስፈልጉት ስርዓቶች ምን ምን ናቸው የሚሉት እስኪ ኢንሻአላህ እነዚህንም ሰፋር ገለ ማየት ነውከር بسم الله الرحمن الرحيم انقدروا كلهم نجر اداب الافعال المحموده توداجو هنا ما نتغواراتوچ طوري هنا غوروچ ما نا ادب يميلو ان لغوزو ادبوچ አሉት በግዴታነት መልኩ ማን የሚታዩ በሱናነት መልኩ የሚታዩ እንደ ሙስሊም የሆነ ሰው በተለይ ወደዚህ ወደ ከባዱ ወደ ታላቁ ከአላህ ጋር ማን የምንገናኝበትን ተግባር ለመተግበር ጉዞ የሚደረግበት ጊዜ ነው። ጉዞ ማነው መጀመሪያ ማነው ፍርአት ያለው ፍርአትን የተተራሰ ማነው መሆን ስላለበት በቀጣዩም ስራ ማነው ጥሩነቱን የተበቀ እንደሆነ የሚያደርገው መጀመሪያው ማነው ደግሞ አዳቡ ራሱ ማነው ጉዞም ያማረና ያሰመረ መሆን እንዳለበት ወደሞች ያስቀምጣሉ። መጀመሪያ እንግዲህ እንዳልነው ሐጅ በማለይ ወጅባል የሚለውን ተመለከተናል ችሎታ አለ ሁሉ ነገር ማነው ተተሳካ በኋላ አንድ ሰው ምን ማድረግ አለበት ወደ ጉዞ ማነው በሚያስብበት ጊዜና ዑለሞች ማነው ካስቀመጧቸው የተወሰኑ ነጥቦችን ነው የምንመለከተው እስቲኻራ ማድረግ አለበት አንድ ሰው እስቲኻራ ማለት ጦለብ الخير ጥሩ ነገር ማነው አንተ ሻልኝ ብሎ ይሄን ያሰብኩትን ነገር አስተካክልኝ አማራልኝ በሚል መልኩ አላህን ማነው መማጸን አላህን ማነው መለመን እስቲኻራ ይባላል በተለይ እስቲኻራ የሚለው ላይ ረሱል ነብያችን አለይሂ ሰላቱ ወሰለም ያስተማሩን ዱዓ በቃል ምን ልብቻ ሳይሆን በተግባር ማነው ሶላትን ማስተምረውናል ረካዓተይን ማነው ሰግዶ ተዛ ተሰግደ በኋላ ነብያችን ማነው ያስተማሩን ማነው ዱዓ በማድረግ ያው ካሰበው ሀጃ ጋር ማነው ተያያዥነት ያለው ዱዓ ፈይሰኝ ሀጀተው ይላሉ በዘባህሪ ሱለይና ነብያችን አሁን አንድ ሰው ስለ ሀጅ ከሆነ አስቦ ረካዓተይን ማን ተሰግደ በኋላ ያን ሀጁን ጉዞ ማነው አላህ እንዲያስተካክለት እንዲያሳምርለት እንቅፋት ነገርን ማነው አላህ እንዲጠብቀው አንድ ሰው አስቦ ነገሮች ማነው ተተሳኩ በኋላ ማነው ብዙ ችግሮች ሊያጋጥሙ ይችላሉ በመንገድ ላይ ችግር ያጋጥማል እዛ ተተደረ በኋላ ብዙ ጊዜ ማነው ያየን ምን ሰው ነገር ነው ራሱ በመሻኢሮቹም ላይ ብዙ ችግሮች ያጋጥማሉ ያልታሰቡ ነገሮች ሁሉ እነዛን ነገሮች ሁሉ ማነው እንዲያጋጥሙት መጀመሪያ ማነው የዱዓ ስንቅ አላህን ማነው መለመን እስቲኻራ ማነው የሚባለውን ነገር መጠቀም ከማንኛውም ጉዞን የፈለገ ሰው ለሐጅ ብቻ አይደለም ለማንኛውም ጉዞ አንድ ሰው ተቤቱ ማነው ለሆነ ሐጃ በሚመጣበት ጊዜና እስቲኻራ ማድረግና ወይንም አላህን ማነው መለመን ይሄንን ያሰብኩትን ነገር ማነው አንተ ጥሩ አድርግልኝ ለኔ ማነው ያልተሻለ ጥሩ ካልሆነ ፈስሪፍ عني ወስሪፍኒ عنه الى ظاهر رسولك ለማይስማማ ከሆነ ማነው እኔንም ማናርቀኝ እሱንም ማርቀው ወደ ያበለልኝ የሚላል ተስማሚ ከሆነ ማነው ደግሞ አንተ መቻችል ለበረካ አድርግልኝ በማለት ነብያችን አለይሂ ሰላቱ ወሰለም ያስተማሩት ዱዓ አለ ያንን በማድረግ ጉዞውን መጀመር ይተበቃል የሚለው ነው ማለት ሰፈሩ ላይ ያለው እስነ ከቤቱ ከመውጣቱ በፊት እንደ አሁን ሲጀምር ስንል ከቤቱ ማነው ከመውጣቱ በስተፊት
يمجمره ما نغرير مجانه ليلاهم هن نغرير حجنا ون عمره ما درغن ياسبسو يالبت قدتا وينم يالبت ما نو اداب حج وين ما نو عمره لما درك وين هلتاچون باندي لا لما درك تاسب عندي سو ودي الله ما نو مقاربن لياسب اخلاص انيلو نغر تسوغر ما نو لبولا ما نو دي صرق دي قوي يجبوال واي حذرا يوسد حطام الدنيا او حازه الالقاب او الرياء والسمعه قدم عندي لكم حاج فلان حاج كلمه نو لما بال متاسب يلبتم كنا مجمر ما تنقساقس كبوت بمنسى بالساعات ما ما طرات اللبت اهو حاج غدركم بقى باكاري ما نو بسفروا لي انغري ليت يالكو سو هون عليهم سويس عندها كبرنا ناغني الله من متاسب يلبتم الدنيا بلا سمسمت ما نو الله بتغبارو تسيو ما نو يا بحري لوط ما نو سويس ليا كبرتنا سويس ما نو تلقى يربو لي ملكوت يجلالو هذا فضل من الله كذا بحال بيغني له خير جن مجمرون يعني لماسغنيت بلا ما نو ما حسب يلبتم نا كريه ما نو يصدى روه نغر ما نو تكمن وينم ذات هركون يتلاي نغروش ما نو اندي هاغني الله الدنيا وتكمن ديغني يجلا بزا بوتا يعني اندي انا نترغما نو ما حسب يلبتم እንሰው ለሐጅ ላይ ምራከይ በኋላ ዘለማኑ የማዲ የሆኑ ነገሮችን ገንዘብ የሚያስገኙ ነገሮችን አነ መስራት በነግድ ማኑ ቢሰማራ የሐጁን ምራውን ተግባሩ ማግኘት ተገበረ አይከለከልም ግን ወጀመራ ማኑ ዋናው ሐሳቡ ተዚህ አነሳሹ ነገር ባኢዙ ሐጁ ብቻ ወይ ማኑ ዑምራው መሆን ያለበት እና ስለዚህ ምን አዳብ ይሰፈር ወጀመራ ከሪያ ከሱምዓ ያን ያሰበው ነገር ማኑ ሊያጸዳው ይገባል በማለት ወለሞች ያስቀምጣሉ ለላይ ምን አዳብ ለሙሳፊር የሚጠበቁ ነገሮች በተለይ ማኑ ከሐጅና ከዑምራ ጋር ማኑ ሲያዝ ደግሞ በጣም ከበድ ያለ ስራ ተግባር በጣም ጥሩ የሆነ ወደ ትልቅ ቦታ ማኑ ስለሆነ የሚከረው ንጽህና መጥራራ ስለሚያስፈልገው አተውባ ምን ጀሚዑ ዝኑብ ወልማዓሲ በክርሚያ ማኑ እንደ ያለፉትን ነገሮች ጥሩ ሆነ ማኑ ነው በተውባ ንጹህ ሆነ ተውበት ማኑ በማድረግ ቅድሚያ ዝግጅት ማኑ ማድረግ አለበት ተውበት ማኑ ይገባዋል ማኑ አንድ ሰው ማኑ ሐጅ ለማድረግ ማኑ ተታስብ ወይንም ማኑ ወንድ ማኑ ሐጅ ለማድረግ በሚያስብበት ጊዜና ያለፉትን ማኑ ሰዎች ማኑ አላህ እንዲምረው ሹሩጥ ተውባ የተውባን ማኑ መስፈርቶችን ማኑ በማሟላት ያንን ነገር ማስተካከል ይጠበቅበታል ጂ ሐቅድም እንደተናገር ነው በቃ ሐጅ ማኑ ያለፈውን ሁሉ እንደተናት ወድ እንደወጣ ነው ሆኖ የሚመለሰው ብሎ ማኑ እንደፈለገ እንደው ሆኖ ማኑ ይመለስ ዋጋ የለውም ትክክለኛ ህግጋቶቹን አሟልቶ ነው ለማለት ተጸጽቶ ምን ያ ነገር ቀርቶብኝ በነበር እንግዲህ ሹሩጥ ተውባ ማኑ እንግዲህ እንደሚታወቀው ብዙ ጊዜ የምንነጋገራቸው ናቸው መጀመሪያ ኢክላስ የሚባለው ነገር ነው ሹሩጡ ሹሩጡ የተውባ ኢክላ ማለት ተዛ ተጥፋቱ ነገር ለማኑ መነቀል ነው ቆረጥ መደረግ አይደለም ያለበት እንደያቀጠቅጥ መነቀል ነው ያለበት ማኑ ኢክላ የሚያሳስሩ ንቅል መደረግ ያለበት ተዛ ተጥፋት ኮንጆ ለማኑ መወገድ ያለበት ማሳለፈው ጽፋት ላይ ነው መጸጸት መቻል አለበት ትዚህ ስለማኑ የመሸማቀቅ የድንገት ሁኔታ ማኑ የሚሰማው ነው እንደሆነ ያለበት ልክ በዛ በጥፋቱ ሰዓት ማኑ ደስታ የሚያሰሙ ነገሮች ጥፋቶች ይኖራሉ ያ ነገር ማኑ ትዝ የሚለው ከሆነ ይህም ትክክለኛ አይደለም ስለዚህ ነደም ያስፈልገው ወይንም ጸጸት ማኑ ያስፈልገዋል ሌላ ሶስተኛው መስፈርት አልዓዝሙ አላ አላዑት አልመለስም የሚል ሐሳብ ልቡላ ማኑ ያደርበት ይገባል በቃ ይሄንን ጥፋት አሁን በኋላ አሁንም ትቻለሁ ለወዲት ማኑ አልመለስም ወሎ እነዚህ ሶስቶቹን መስፈርቶች ያማላ ተውባ ተውበተነሱ የሚባለው ይሄ ነው ወዛሊከ ፊማ ተአደቁ ፊአቂ ለሐዘወጀን ያላህን ሐቅ በተመለከተ ነው እነዚህ ሶስቶቹ መስፈርቶች ምን መለከታቸው ከሰዎች ጋር ከሆነ ማኑ ሽግሩ ተውቡ ካላሁን ጋር ከሰዎች ጋር ማኑ የሚያጣሉ ነገሮች አሉ ያ ነገር ማኑ ከሆነ ሌላ አራተኛ መስፈርት ያስፈልገዋል እሱም ረዱል መዛሊም ያኛ ተፈው ነገር ይዞን ለመሆን የበደለው ነገር ማነው መመለስ የሚመለስ ነገር ከሆነ መመለስ ማነው የማይቻል ነገር ማነው ከሆነ ይቅርታ ማነው በመጠየቅ አውፍታ ማነው በመጠየቅ ራሱን ማነው ንጻ ማድረግ ከማንኛውም ሙሳፊር አንድ ሰው ሀገሩ ለቆ ወደ ሀገር መሄድበት ጊዜና ተውባ ማድረግ አስፈልጋጅ ነገር ነው ያ ያሰበው ነገር ሊሳካለት የሚያደርግለታል ተዛ በኋላ ማነው ለተሳክቶ ለማነው ደረሶ ተፈጽሞ ያን ስራ ትልቅ አጅር ማነው እንዲያገኝ ባዲስታይ እንደተነገረው ወለም ይፍሱቅ ወለም ይርፍስ ረጃ ከመለሩት የሚለው ሁሉ ማነው እንዲገኝለት የሚያደርገው
مجمرة ما نقدر مزجي جتهم تصبوا كل يالوتن قدموتهم أنا سوتشين نتفاتوتشين ما سوقد بمشي على بيت ملكو لما سوقد ثلاث مدرج كمان يوم مسافر كمان يوم جزو راسه بسوا يمي تبعنا كرنا أهون حج جار تازونو جاران يالنو جن أذا بوش ما نو لولا أم بني أونو أني سول أنا قديم بفهم ما نو رسوا غير ما نو كهدي تزارم بلو ما نو كبيو تو ما نو تو وري را كايو مهري بسات نزه نقولش ما نو ثوبه ميلو نقدر وما نيوم سات أسفل لقينا إذا كان لبته مكفر يترى يكرر لهش كلام مكفر نعم الكور دومي نعم لا زلنا عندي بتأنا أروح عنك بقى بأسفل لقينا ولا ما نونج عندي سوت فات يالله بسوا الله كرماني ما تعلنا كده فصل مسوا مطوبك بموكي ولا يوم سافر مرة بقول مرة كده ثانية تو كيني هني أوري ما نو كبير سما نو ملا كم يا كمان أكاي ما نو بميل بيجي بس غزينا يوم جلهم كوشاشا ما نو يزور مورز زاورة أكاي بميل بس غزي نقول إيش ما نو كفو يقو ما نو غو جندها نبت سلاز راسو ما نو ماترات يتبقى على يميلون عند أدب قد ما شو ما نو يو بس نانت مثلا توبة يميلون بواجب نتنا من الملكاتو وكذلك كاري كسو مع ماترات يميلون بواجب من الملكاتو نقولش ناتشو ሌላው እንደ ስናነት ማነው የሚታዩት ነገሮች አንድ ሰው ለጉዞ የሚያስበት ግዜና አምስት ቀን ማነው ይወጣ ይወደደ ይሄ ምን አይነት ለስትህባብ ነው በስናነት መልኩ ነው ተተሳካለት አንድ ሰው ጉዞውን ማነው አምስት ቀን ማነው መጀመሩ የመል ኸሚስ ጥሩ ነገር ነው ይሄ ነብያችን ማነው ተገብሩት የነበረ የሚወዱት ነገር ነው ሊማራ ደፊ ሱና ረሱልላህ ነው አንካቢኒ ማሊኪን لكنما كان رسول الله صلى الله عليه وسلم يخرج اذا خرج في سفر الا يوم الخميس عنده انا سكو يقول لك على قطعه واستقر انه واسبه ما نوره ما له غزو ما انه وطال بلو تاسبه بذات ما انه يموتت خميس كانه تزوج قالوا ما انه يموتباشو بتام قلاوش ناتشو ما ما نيوم ساعه نقول غزو لما نكفلنا خمس كم وطاتاتشو خميس ما توداج ما انه ياشن سنانه سن ما انه ما كتلو يهي دي ما على جهه الاستحباب يمن نملكته نجر نو نعم ليلو هون دمو كغديتا عينت تدرغو ما انه يميتاي አንድ ሰው እንግዲህ ገንዘብ ችሎታ መኖር አለበት የሚለውን ተመልክተናል። ያ ገንዘብ ተይት የተገኘ ነው የሚለው ማነው መታየት አለበት። ያ ሐጅ የሚያደርግበት ገንዘብ ሐላል የሆነ ገንዘብ ነው መሆን ያለበት እንጂ ተዛም ተዛም ማነው አጠረቃቅሞ በሪባው በኸምሩ በምኑ በምኑ የተሰባሰበ ገንዘብ ዋጋ የለውም። ሰውየው ማነው ሐጅ ቢያደርግ ለፋት ብቻ ማነው እንዳይሆንበት ምንከስቢን ሐላልን ጠይብ ንጹህ በሆነ ማነው ገንዘቡ ነው ማነው ሰውየው ማነው ሐጅ ማድረግ ያለበት እንጂ በቃ ማነው በሪባ ተሰበሰበ የነበረውን ገንዘብ በቃ ሐጅ ላድርግበትና ተወዲህ ማስተካከላለሁ የሚባል ነገር የለም። ስለዚህ ለሐጅ ማነው የሚደረጉ ማነው ወጪዎች ሐላል ገንዘብ መሆን አስፈላጊ ነው የሚል እዚህ ላይ እስኪ ኡስታዝ ምናልባት አንዳንድ በሀገራችን የሚፈጸሙ ነገሮች አሉ። መቼም እንግዲህ ሐቅ ሐቅ ነው። ወንዶች በሚሄዱበት ሰዓት አሁን በአሁን ሰዓት ላይ አብዛኛውን ጊዜ የታቸው ከሆነ ሐጅ ለማድረግ የሚፈልጉ አሁን በብዙ አይነት አቅጣጫ አለው መሰረቱ ሐጅ ማድረግ የሚፈልጉ ሸምግል ያሉ ሰዎች አሉ። ግን ሴቶች ደግሞ ለሥራ መሄድ የሚፈልጉ አሉ። ሁለት ሶስት ምናልባት ሰምታችሁ አይታችሁ ሊሆን ይችላል። ብር 30 ሺህ ከሆነ የሚከፈለው ሶስት ሴት ይዝና አንዷ ሚስቴ አንዷ ነው ተው አንዷ ልጅ እንደ አይነት ነገሮች ሁሉ አሉ። ከያንዳንዳቸው 10 ሺህ ምናምን ተጠራቀመ ከመማር ጋር ይዘው ሂደው ሴቶቹ ወደዛ ወደ ስራቸው ይከተላሉ። ሰውየው ደግሞ ሐጅ አድርጎ መመለስ ነገር አለ። ሌሎችም ከሰዎች ይሄ በየአመቱ የሚያደርጉ ሰዎችም አሉ። ይሄን ነገር እኔ ማቃወቸው በርካታ ማለት ነው። ይሄንን ምክር ነገር ቢሰጥ ደስ ይለኛል። እዚህ ላይ ኡስታዝ ይሄን ነገር ገለጽ አድርገ ነው ብንል ምንድን ነው ሁሉ ጊዜ በተደባበቀ ቁጥር ነገሮች ሐላል ሁላ መስለው የሚታዩበት አጋጣሚ እንዳይፈጠር ማለት ነው። ይሄን በተመለከተ እንግዲህ መጀመሪያ ቀን ፕሮግራማችን ላይ ነው መሰለ ስለስሙም ራሱ ማህረም ይባላል። ያ ሽራማኑ ማህረም ነው ያስቀመጠው። ያ ማህረም ይባለው ባለፈው እንዳየ ነው ሴትዮዋን ማነው ለማግባት የማይፈቀድለት ከዝምድና አኳያ የተነሳ ነው ማህረም ይባለው። ተሱ ጋር ነው ጉዞ ማድረግ ያለባት የሚለውን ተመልክተነዋል። አሁን ባልከው መልኩ በተለያዩ አካባቢዎች በተለያዩ ሀገሮች ማነው ሊሰሩ ሊፈጸሙ ይችላሉ። በእኛም አካባቢ ማነው ይኖራል። በተለይ ማነው አሁን መቼም ገንዘብ ትኬት በጣም ጠበቅ እያለ በመጣ ቁጥር ያው እየቀነሰው መጣ እንጂ ረከስ በነበረበት ሰዓት ማነው የአየር ቲኬት 2000-3000 በነበረበት ጊዜ ላይ በጣም መሻማ እንደነበረ ነው የሚነገረን የነበረው ስንሰማ። የዛ እንግዲህ መቼም አቂል የሆነ ሰው ሁሉም ሰው የሚያውቀው ነገር ነው። መቼም አላህ አንማንም ያታለለ አካል የለም ራሱን ማታለል ካልሆነ በስተቀር። አንድ ባዳ የሆነችው ሴትዮ ዘመድ የበሮ ዘመድ ያልሆነችውን ሚስቱ ያልሆነችውን ሚስቴ ይላል
ወይንም ማማ ታርንቹን ማማ ሆቴል ላታን ተዛው ነው ደግሞ ገንዘብ ተቀበለበት ይሄ በጣም አርጉማን የከፋ ትልቅ ጥፋት ነው እሺት ይያምራ ማማ ማህረም ማማ ጌታ ሰፈሩን ሐላል የሚያደርግላት ነገር ማማ አይደለም ሰውየው ማማ በዚህ የሚያገኘው ገንዘብ ሐላል አይሆንለትም ስለዚህ በትክክል አንድ ሰው ካገባ ምስቱናት ምን ሱ ገንዘብ ይዘውም ካለሽ ማሻአላ خير ነው ለሷም ነብያችን አለይሂ ሰለላሁ ዐለይሂ ወሰለም ስለሰረቀ ሲናገሩ ነው ሰረቀቱ ወሲላ ነው ያሉት እንዴ ሲት ማነው ለባለ ማነው ወጭ ምታደርገው እንድና እንደመከተልም ለሰረቀም በሁለት ደረጃ እንደሚታይ ተናግረዋል በዛም ወቁ ቆና አለይሂ ሰለላም በጣም ጥሩ ነው ግን በውሸት እቱ አርሆነቹን እህት ይያለ ምስት ያለ ባለ ያላትን ሲት ማነው እንደምስት ማነው ተብላ የውሸት ማነው ወረቀቱን በማውጣት ሸሪዓ ፈቅዶት ሁሉ ምስክር ይዘው ይላል እኮ ንገርናችሁ ነው ምስት ያለ ማነው ለማስከረም በተለያየ መንገድ ወረቀቱ ማነው ሊገኝ ይችላል ሁሉ እንግዲህ አላህን ከመፍራት የተነሳ ነው ሁሉም አላህ ሊፈራ ይገባዋል በዛ ቦታ ላይም ተቀምጦ ማነው የሚያስተናግደው አካል በትክክል ማነው ያንን ነገር ሆዱ ያወቀ ለጥቅም ብሎ ማነው ራሱን ማነው አታላል የለበትም አላህ ሊፈራ ይገባዋል መጀመሪያም ይሄን በዛኛውም ለጥፋት ሰበብ የሚሆነው ሰው አላህ ሊፈራ ይገባዋል ሲታም አላህ ሊፈራ ይገባታል ለሰራ ምናምን የሚለውን ጉዞ ማነው በተመለከተ ትክክለኛ የሆነ እንደሱ ማነው ስራ ፈላጊ ማነው በትክክል ማነው ተጋብታ ለሄዶም ዘመድ የሆነ ሰው ጋር ማነው መጓዝ ካልሆነ በስተቀር ስለዚህ በሐጅ ምክንያት በዑምራ ሰበብ ማነው እየተደረገ ዘመድ ያልሆነውን ዘመድ ምስቲያማችሁን ማነው ምስት እየተባለ ገንዘብን በመቀበል የሰዎችን እንግዲህ ገንዘብ ያላግባብ መሰብሰብና ወይንም መዝረፍ ተገቢ ነገር አይደለም ይሄ ሁሉም ሰው ማነው የተነቀቀ አላህ ሊፈራ ማነው ይገባዋል መቼም ተቆላህ ማነው አለም ወር ነው ሁሉ ሁሉ ማነው የሚያደርገው አንድ ሰው ሲታም ማነው ይሄንን ገንዘብ ማነው ወጣ ዘለም ይሄድ ይለሱ ዘመድ ያልሆነ እንደ ዘመድ የነህ ብላ ገንዘብ ምታወጣለት አላህ ከአላህ ፍራት የተነሳ ነው አላህ ፍራቻ ካለ ያለሱ ምትሰጠው ገንዘብ ዝብትሰራበት ዛኩ ማነው ከሚገኝ በለጠ ምን ታገኝ ይችላል ነበር በሐላል ብትጠቀሙ ዘላ 10 ሺህ ዛ ከሚገኝ 100 ሺህ በልጥ ነበር ናም ያን ሁሉ ማነው እንግዲህ ከአላህ ማድረግ ምንጩ ትልቁ ማነው መንስኤው አደሙ ተቆላህ ዘጀ አላህን አለመፍራት ነው እና ሰዎች አላህን ሊፈሩ ይገባቸዋል እና ሁላችንም አላህ ተቋ አላህ የሚለውን ነገር አላህ ይስተን የወንጀል ማነው ካላላ ወይንም መከቸው ተቋ ነው እና ተቋ ካላለ የተለያዩ መንገዶችን ማነው በሮችን ማነው በመክፈት ወደ ጥፋት ማነው ሰዎች ማንም ይጓዙበት መንገዱ በጣም ብዙ ነው ታጁ ጋር ታወዘው ደግሞ ያለው በጣም አርጎ ማነው የከፋ ነው ዘመድ ያለችውን ሴት ዘመድ ብሎ ማነው መሄድ እንግዲህ ብዙ የተለያዩ ነገሮችን ይፈጸሙ ይችላሉ በጉዞ ላይ ብዙ ነገሮች ይኖራል ጥፍድርግ የሆነ ጥፋቶች የሚጠፉበት አጋጣሚ ሆነ ያለ በዚህ ሁኔታ ላይ ሰዎች ወንዶችም ሴቶችም ይጠነቀቁ ይገባቸዋል የሚል ነው መርሃባ ኡስታዝ እንግዲህ ሌሎችን እንግዲህ አዳቡ ሰፈር ወይም ደግሞ የጉዞ ስነ ስርዓት የሚባሉት ነገሮች በሚቀጥለው ፕሮግራማችን እንያቸው እዚህ ላይ እንግዲህ እንዳቆም ሰዓት ያስገድደኝ ያለው ማለት ነው ጀዛኩሙላሁ ኸይረን ላደረጋችሁልን ነገር በተለይም ወደ መጨረሻ ላይ ላደረጋችሁት ምክር እንግዲህ በአጽንኦት ተመልካቾቻችን እንደሚገነዘቡት ተስፋ ይኖረኛል ማለት ነው እንግዲህ ውድና የተከበራችሁ የፕሮግራማችን ታዳሚዎች ሼካችን በርካታ ነገሮችን ሲያስተምሩን ቆይተዋል የሐጅ ትሩፋቱ ምንድነው የሚለውን ካዩልን በኋላ እንግዲህ መቼም አንድ ሰው የሆነ ነገር ካወቀ በኋላ ወደ ሰፈር መግባቱ አይቀርምና ሰፈር ስንገባስ ምን ያስፈልገናል የሚሉ ነገሮችን ተቀራለ ባለመልኩ በርካታ ነገሮችን አስተምረውናል እስቲኻራ እንደሚያስፈልገው ሰውየው ዱዓ ማድረግ እንዳለበትና አላህን ሱብሃነሁ ወተዓላ ከተለያዩ መሰናክል ነገሮች እንዲጠብቀው በጉዞም ላይ ሊሆን ይችላል እዛም ከደረሰ ሊሆን ይችላል ነገሮችን ሁሉ አሳክቶለት በስነ ስርዓቱ ሐጁን ፈጽሞ ያላህ ሱብሃነሁ ወተዓላ መልካም ባሪያ ሆኖ እንድመለስ ዱዓ ማድረግ እንዳለበት የመጀመሪያ ንቅጣ አስቀምጠውልናል ሁለተኛ ደግሞ ሐጁን ሲያደርግ ተቀርቦ ለላህ ሱብሃነሁ ወተዓላ ወደ አላህ ሱብሃነሁ ወተዓላ ለመቃረብና ያላህ ሱብሃነሁ ወተዓላ ፊት ፈልጎ ብቻ መፈጸም እንዳለበትና ኢኽላሱን ሙሉ ማድረግ እንዳለበት ለአላህ ሱብሃነሁ ወተዓላ ብሎ መፈጸም እንዳለበት ሼካችን ገልጸውልናል ሁለተኛ ማነው በሶስተኛ ደረጃ ያስቀመጡት ደግሞ አንድ ሰው ወደ ሐጅ ሲሄድ ተውበት ማድረግ ይጠበቅበታል ብለውናል እንግዲህ ተውበት ማድረግ ሲባል ደግሞ ሹሩጦቹን ማስቀመጠውልናል ሰውየው ተውበት ሲያደርግ ከዛ ሲሰራ የነበረው ወንጀል ሙሉ በሙሉ መውጣት ይኖርበታል ሁለተኛ ነገር ደግሞ ላይመለስ ሰውየው ቁርጥ ማድረግ እና እንዲሁም ደግሞ የሰራው ወንጀል ካለ ያን ወንጀል ለምን ሰራሁ ይያለ እየተጸጸተ ሊኖር ይገባዋል ምን አለ ያን ወንጀል ባልሰራሁ ኖሮ አላህ Subhanahu Wa Ta'ala ባለመፍራት ይሄን ሰርቼ መገን አላህ ምን ይሰራኝ ይሆን ይያሉ ማስተንተን ይኖርበታል እንደ አራተኛ መስፈርት ደግሞ ተጨማሪ ዙ ተውባ ላይ ከሰው ልጅ ወይም ደግሞ ከሰው ልጆች ጋር የተገናኘ ከሆነ የሰውን ገንዘብ ወስዶ ሊሆን ይችላል መብታቸውን ወይም ደግሞ ተሳድቦ አንዳንድ ነገሮችን እርድ ላይ አድርጎ ሊሆን ይችላል ወደ ሐጅ ሲሄድ ሰውየው ገንዘብ ካለበት ገንዘቡ መመለስ የሰደባቸው ሰዎች ካለ አፉ ተባብሎና አርቀው ወርዶ መሄድ እንዳለበት
عندهم دقمو بميوت عسات دقمو سويو حلال يهونا جنزب متتقم مهندا على بشكاتين نقرونا حلال يهونا جنزب بتشانو لا واتاني ميتشلو بتلاقي يا كبابي بقراتشن عندي مناي بتلاقي يا كابيوش يسيتوتشن بمسبسبنا وندوتشن دقمو لسرامي ولا تلاقي نقر مستوى على نوتشون مستينا تهتي على نوتشون تينا تناتي ناتي على نوتشون ناتي يالا بركات تاج جروتشست إمي جبا سؤال له يهلو يتفتروا الله سبحانه وتعالى كلام فراتنا الله المفرات ألبن يالو شكاتشن زدرس بركات تانو كتوتشن أسكم متولنا إن شاء الله الله سبحانه وتعالى دمو حي كذا الرجن በሚከተለው ፕሮግራማችን ቀሪዎቹን የጉዞ ስነ ስርዓት ከሳቸው ጋር አብረን የምናይ ነው የሚሆነው እንግዲህ እሳቸው በተናገሩት እኛም በሰማነው ተጠቃሚ አላህ ያድርገን አላህ መልካም ባሪያዎቹ ብሎ ከመድባቸው ሰዎች ያድርገን ይላል ፕሮግራማችን በዚህ እናጠቃለላለን ወሰላሙ አለይኩም ወራህመቱላሂ ወበረካቱ